ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ። ከዚህ ከሀገር እንግሊዝ የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ። አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ጄኔራሉ ታላቅ አቀባበል ተደረገላቸው ትግራይ ሲገቡ፣ ፋኖ የብርሃኑ ጁላን ጦር አስማለው አስጨነቀው፣ ፋኖ ግዙፍ ኃይል መሰረት በድጋሜ፣ ጠቅላይ ሚኒስትሩ የህዝብን አይን ማየት ፈሩ፣ ምስራቅ አማራ ፋኖ ጥብቅ ማስጠንቀቂያ ሰጠ፣ ደብረ ማርቆስ ዙሪያን ተከባለች፣ ጀግኖቹ እየተፋለሙ ነው፣ የፓርላማ አባላቱ ፍርድ ቤቱን የእገታው ተባባሪ ናቸው ሲሉ ወቀሱ። ጄኔራሉ ጦርነቱን አልቻልንም፣ ከህዝብ ጋር በጣም ከብዶናል አሉ። ህዝቡን ያሳረደው መንግስትና ሽመልስ አብዲሳ ናቸው አሉ። ኢንቨስተሯ ፋኖን ስትሰልል በቁጥጥር ስር ዋለች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያ ከጀግኖች ፋኖ ተጋድሎ፣ ጀግናው የሸዋ ፋኖ የከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ የነበልባል ብርጌድ ፋኖችን መጋረብ አገዛዙ ጠባቂ ሰራዊት ላይ ከፍተኛ ጉዳት ማድረሳቸው ተገለጠ። በሀገረ ማርያም ከሰም ወረዳ ልዩ ስሙ ጎርፍ በሚባል ቦታ የፋኖ ኃይል የኃይለ ማርያም ማሞ ብርጌድ ሻለቃ አንድና ሁለት እንዲሁም የነበልባል ብርጌድ ሻለቃ አንድ በጋራ በመሆን ነው በአገዛዙ ላይ ከፍተኛ ተጋድሎ በማድረግ የጀግንነት ስራቸውን የሰሩት በጥምር በመሆን። በዚህም ጦርነት የአገዛዙ ጠባቂ ኃይል፣ የሀገር መከላከያ፣ የአማራ ሚሊሻና የአማራ ፋኖና የአማራ አድማ ብተና ያሳፈረ ሲሆን በከተማ በሁለቱም አቅጣጫ ከበባ ለማድረግ አስቦ ከቀኑ 5 ሰዓት እስከ ምሽቱ 2 ሰዓት ከፍተኛ ትንቅንቅ ከተደረገ በኋላ የስርዓቱ አስጠባቂ ኃይል በሰራዊቱና በንብረት ላይ ከፍተኛ ኪሳራን ማስተናገዱ ታወቀ። ይህ የወራሪ ኃይል ከምንጃር ወይም ከጎርፍ ከተማ ወደ ምስራቃዊ አቅጣጫ 40 መኪና ሰራዊት ዙ 23 ሞርተር እና ድሽቃዎችን ጭኖ እንዲሁም በከተማው ጋር ሲዋጋ በነበሩት ገበሬዎች የከሰመ ጀግናው የአማራ ፋኖ ትግሉን አጠናክሮ ቀጥሎ እርምጃ መውሰዱ ነው የተገለጸው። የሸዋ ፋኖች ትግላቸውን ብርቱና ኃይለኛ መሆኑ ነው የተገለጸው። በዚህም ቢባል በዛ ጀግናው የአማራ ፋኖ ጀግንነቱን አክሎበት ጉልበቱን አጠንክሮ ከሌላው ማህበረሰብ ጋር ሆኖ በጀብዱ ነው የፈጸመው። በአርበኛና ደራሲ አሰግድ መኮንን የሚመራ አማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ራሱን ጭምር ጦር ብሎ በሚጠራው የስርዓት አስጠባቂ ኃይል ከፍተኛ ጉዳት አድርሶበት የተበታተነው የወራሪ ኃይል በሽንፈት ሲመለስ ለመቀበል መውጫ በሚመስል መልኩ በጎርፍ ከተማውን ያገኘው ንጹሐንን ገሎ የነዋሪዎቹን ቤት አቃጥሎ መሸሹም ነው የታወቀው። ጀግኖቹ ትግላችንን እንቀጥላለን ብለዋል የአማራ ፋኖ እዚህ ህዝብ ግንኙነት መምሪያ ኃላፊ ንጋቱ ይፍሩ። እንደገለጠው ወደፊት ነው የምንሄደው ብለዋል። በሌላም በኩል የምስራቅ አማሮ ፋኖም ጥብቅ ማስጠንቀቂያ ሰጥቷል። ተጠንቀቅ ሲል ነው የገለጸው። በዚህ በምናደርጋቸው ተጋድሎች ላይ ከዚህ በኋላ ወደኋላ የምንለው አንድም ጉዳይ የለንም ብለዋል። በንጹሐን ደም የጨመል ለቀው በኦሮሚያ ብልጽግና የበላይነት የሚዘወረው የአገዛዙ ስርዓት ለአንዴና ለመጨረሻ ጊዜ ገርስሶ መጣል ፋኖ እንዲሁም ኢትዮጵያን ትንሳኤ ማየት የሚፈልጉ ሌሎች ብሔር ብሔረሰቦችን ፋኖን ጎን በማሰለፍ የሚያደርጉትን ትግል በሁሉም አቅጣጫ እየተዋደቁ ባለበት 80% አማራ ክልል አካባቢ ፋኖ ቁጥጥር ስር በሆነበት በዚህ ሰዓት በትናንትና ተላላኪዎች ያልተላቀቁ እና ፍርፋሪ የሚለቅሙ ሆድ አደር ባንዳዎችን ለጠላቱ አብይ አህመድ ያላቸውን አጋርነት ለማሳየት በክልሉ ሰልፍ ለማካሄድም ማቀዳቸውን ሰምተናል። ተጠንቀቁ ብለናል። በተለይም ለኢትዮጵያ ጥቁር ቀን በሆነበት መጋቢት 24 የአማራ ሕዝብ በጅምላ እንዲጨፈጨፍ በጋራ እንዲታሰር ስለ አማራ ሕዝብ የሚቆረቆረው ራቁታቸውን እንዲገረፉ ከህፃናት እስከ አዛውንት በአሰቃቂ ሁኔታ እየተጨፈጨፉ ለጋ ታዳጊ ሴቶች እና እናቶች እንዲደፈሩ የድሃ አያቅም ደካማ ቤቶች በላያቸው ላይ እንዲፈርስ ለመደገፍ እና ሰልፍ ለማካሄድ ሽርጉድ ለምትሉ አስተባባሪዎች በየሰልፉ እየዞራችሁ ህዝቡን የድጋፍ ሰልፍ እንዲወጣ ያለበለዚያም ከባድ ቅጣት ጣልባችኋል በሚል ዛቻ ማስፈራሪያ ደርሳችሁ መሆኑን ደርሰንበታል አረጋግጠናል ብሎ አልፏም ነው። ስለሆነም የደሴ ከተማና የኮምቦልቻ ከተማ ህዝብ በዚህ አሸባሪ ጸረ አማራ ስርዓት በወታደሮች ተታላችሁ በድጋፍ ሰልፍን ላይ እንዳትገኙ ስንል እናስጠነቅቃለን። ይህን ማስጠንቀቂያ መልእክት ሳይቀበል ቀርቶ በሰልፉ ላይ የሚገኝ ማናቸውም ለሚወሰድበት እርምጃ ኃላፊነቱን እራሱ ይወስዳል ሲል ፋኖ አስጠንቅቋል። በአማራነታቸውና ለአማራነታቸው መስዋዕትነት የሆኑ ጓዶችን አላማ ከግብ ለማድረስ እስከ ቆምን ድረስ በሰልፉ ላይ አሁንም ጠንክረን መቀጠል ይገባናል ሲሉ ጀግኖቹ ገልጸዋል።
ጓዶች የተሰውለትን ዓላማ እናስቀጥላለን ሲል ነው የምስራቅ አማራ ፋኖ መጋቢት 28 2016 ዓ ም የገለጸው። ተጠንቀቁ ብያለሁም ብለዋል። ወደ ሌላው ስንንቀሳቀስ በጎጃም አስፈሪውና ምድር አንቀጥቅጦ ክፍለ ጦር ተመሰረተ ይለናል። የአማራ ጎጃም አንደኛ ክፍለ ጦር የሚል ስያሜ የተሰጠው ክፍለ ጦር መመስረቱ ነው የታወቀው። የአማራ ፋኖ ጎጃም አገዛዝ የሚያስደነብር እጅግ ግዙፍ አንደኛ ክፍለ ጦር የሚል ክፍለ ጦር ተሰይሞለታል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ሲመሰረት በየቦታው የተገኙ የአማራ ፋኖ በጎጃም አመራሮች፣ የአማራ ፋኖ በጎጃም ስልጠና መምሪያ ኃላፊ ታጋይ ታዬ ብርሃኑ፣ የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐይ፣ የአማራ ፋኖ በጎጃም የአደረጃጀት ዘርፍ ኃላፊ አርበኛ ስለሺ ከበደ፣ የአማራ ፋኖ በጎጃም የውጭና የዲፕሎማሲ ጉዳዮች ኃላፊ ታጋይ ስሜነ ሙላቱ፣ የአማራ ፋኖ በጎጃም የውጭና የዲያስፖራ ጉዳዮች ምክትል ኃላፊ ኃይለ ሚካኤል ባየህ፣ የአማራ ፋኖ በጎጃም ቀጠና የትስስር ምክትል ኃላፊ አዲሱ፣ የአማራ ፋኖ በጎጃም ስትራቴጂ ጉዳዮች መምሪያ ኃላፊ መምህር ታዬ ካሳሁን ለተመረጡለት የክፍለ ጦሩ አመራሮች የቀጣይ ስራና አቅጣጫ መስጠታቸውም ታውቋል። ጀግኖቹ ትግላችንን አጠናክረን እንቀጥላለን ሲሉ ነው ያሳወቁት። ለተመረጡበትም የክፍለ ጦር አመራሮች የቀጣይ ስራ አቅጣጫም ሰጥተዋል። ጀግኖቹ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ሲመሰረት የተመረጡ አመራሮች ለተመረጡት የክፍለ ጦር አመራሮች የቀጣይ ስራ አቅጣጫም ሰጥተዋል። የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር አመራሮችም የአንደኛ ክፍለ ጦር መዋቅር የሰሜን ደቡብ ሜጫ ኮሎኔል ታደሰ ሙሉነ ብርጌድ፣ የባህር ዳሮቹ የጣናው መብረቅና አሳምነው ብርጌድ ተሳታፊዎች ሲሆን የክፍለ ጦሩ አመራሮችም ተዘርዝረው ተቀምጠዋል። ትውልድ ይቀጥላል፣ አዲስ አስተሳሰብ፣ አዲስ ተስፋም ሲሉም ገልጸውታል። ወደፊት ነው የምንሄደው እንጂ ከዚህ በኋላ ምንም የሚያስደነብረን አንዳችም ነገር የለም ሲሉ ጀግኖቹ ሀሳባቸውን ጠቅልለው ገልጠዋል። የአማራ ፋኖ ትግሉን አጠናክሮ እየቀጠለ ሲሆን ወደፊትም እንደዚሁ ጀግንነታችንን ወደፊት ነው ብለዋል አንበሶቹ። በደብረ ማርቆስም በተለይም በተለያዩ አራቱም አቅጣጫዎች ጀግንነቱ ከተማ በመግባት በአገዛዙ ስራው ላይ ከፍተኛ ጥቃት መፈጸማቸውም ታውቋል። በአራቱ አቅጣጫ የገቡት ጀግኖች 15ኛ ሻለቃ ማራሜ ቤት ድረስ ከፍተኛ ውጊያም ሲደረግ አርፍዷል። ከጠዋቱ 12 ሰዓት የጀመረው ውጊያ እስከ 4 ሰዓት ከ45 ድረስ የቆየ ሲሆን ፋኖቹ ሙሉ በሙሉ ከተማዋን እስከ ቤተ መንግስት ድረስ ተቆጣጥረው በጁላ ሰራዊት ላይ አስፈላጊውን እርምጃ መውሰዳቸው ነው የተረጋገጠው። በባታ አቅጣጫ የገባው የኃይል እስከ ቤተ መንግስት በመዝለቁ ሙሉ አስፓልቱን ተቆጣጥሮ የብርሃኑ ጁላን ሰራዊት በሚገፋ ገርፎታል። በእድማጣ አቅጣጫ የገባው ኃይልም ከተማ በመግባት ጥበቃ ላይ የነበሩ ሚሊሻና ፖሊስ አባላትም ላይ አስፈላጊውን እርምጃ መውሰዱን የገለጠው። በወንቃም የገባው ኃይል በመድኃኔዓለም ቤተክርስቲያን ቆርጦ ድብዛ ኮንዶሚኒየም አካባቢ የሰፈረውን ባንዳ እርምጃ ወስዶበታል። አሁን ፋኖቹ ከከተማ ወጣ ብለው ይገኛሉ። በከተማ ውጥረት እንደነገሰ ሲሆን እንቅስቃሴያቸው እንደተገደበ ነው። ከዚህ በኋላ ወዴትም መንቀሳቀስ አይችሉም ሲሉ ጀግኖቹ ገልጸዋል። ዙሪያውን ከበነዋል፣ መተንፈሻም የለውም ነው ሲሉ የገለጹት። ክርስቲያን ታደለ ፍርድ ቤቱን ወቀሰ። በተለይም በእገታና በህገወጥ ወንጀሎች ላይ ተሳታፊነታችሁ የእናንተም አሁንም አለ ሲል ነው ፍርድ ቤቱን የወቀሰው። በተደጋጋሚ ጊዜ እየተደረገብን ያለው እጅግ ዘግናኝ ሰብአዊ መብት የተጣሰበት ነው ሲል ነው ክርስቲያን ታደለ ለፍርድ ቤቱ የነገረው። እኛ እስር ላይ አይደለንም ያለ ነው፣ አሁን ያለነው እገታ ላይ ነው፣ ታግተናል ሲል እንዲህ ሲል ሀሳቡን ለፍርድ ቤቱ ገልጧል። አቶ ዮሐንስ እንዳቀረቡት እኛ ላይ 8 ወራት በእገታ ላይ ያለን አሁን የምንጠይቀው ይህን የተከበረውን ችሎት ክቡር ዳኞች የምንጠይቃቸው ጉዳይ አለ። እዚህ በተከሳሽነት የቀረብነው ታጋቾች ነው። የተከበረው ፍርድ ቤት እገታን የመዳኘት ህጋዊ መሰረት አለው ብሎ ታጋች ሁነን በእገታ ላለፉት 8 ወራት በተለያዩ አካላዊ፣ ስነልቦናዊ፣ የጤና ጉዳቶች ስናስተናግድ ቆይተን በምን መሰረት ነው እገታ ሊዳኝ የሚችለው? ይህንን እንዲፈቅድ ዳኝነት እንዲፈቀድ የሚያደርግ ከሆነ በታሪክ የመጀመሪያው እገታን የዳኘ ፍርድ ቤት እናንተም በታሪክ የመጀመሪያ እገታን የዳኙ ዳኞች ብትሆኑ ነው። በዘመናዊ የስነ መንግስት ታሪክ እንደዚህ ተደርጎ አያውቅም። ይህ ደግሞ ዜጎች በፍትህ ተቋሙ በተለይ በፍርድ ቤቶች ያለው ጭላንጭል ተስፋ ፈጽሞ የሚያሟጥጥ ስለሆነ እኛ እስከ ሰኞ መቆየት አንፈልግም። እስከ ሰኞ ከተባለ እስከ ሰኞ ታግተን ልንቆይ ነው ወይ? አሁንም እገታው እንዲቀጥል ፍርድ ቤቱ እየፈቀደ ነው ወይ? ነው
አሁን እኛ አስገዳጅ ግንዛቤ እንድንወስድ እየተደረገ ነው። ፍርድ ቤቱ የገጠው ተባባሪ እየሆነ ነው የሚል እሱን ምላሽ አሁን እንፈልጋለን። ሁለተኛ በተለያዩ መንግስት ባለስልጣናት አቃቢ ህግን በክሱ ባቀረበው የልብ ወለድ ፈጠራ ድርሰት ላይ አማራዊ እሴትን በኢትዮጵያ ላይ ለመጫን ተንቀሳቅሰዋል የሚል ነው። እዚህ ዳኝነት በአማራነት ላይ እንዲሰጥ እኛ እዚህ አልቆምንም። አማራዊ እሴት የሚባለው ለክስ የቀረበው እሴት የቱ ነው? አርበኝነቱ ነው? ሀገር መውደዱ ነው? አብሮ መብላቱ ነው? የትኛው እሴት ነው በወንጀልነት የሚያስከስሰው? ነው አማራነት በኢትዮጵያ ውስጥ ወንጀል ሆኖ በክስ የሚቀርብ ጉዳይ ሆኗል? እኛ ይህንን በተለያዩ አጋጣሚዎች ባለስልጣናት ሲናገሩ ሰምተን ነበር። እዚህ ችሎት ተሰይሞ ዳኛ ተሽሞ ለዳኝነት አማራነታችን እንደምንቀር ግን ፈጽመ ልንገምጥ አልቻልንም ነበር። ይሄ ትክክል አይደለም። አማራነታችን ተፈጥሯዊ ማንነታችን እንጂ ለዳኝነት የምናቀርበው ማንነት አይደለም። በዚህ ጉዳይ ላይ እኛ እስከ ሰኞ ልንቆይ አንችልም። ትክክል አይደለም። ይሄ በሚዲያ መሰራጨቱ ለእናንተ ለዚህ ፍርድ ቤትም መቅረቡ ትክክል አይደለም። ማንነትን የመዳኘት ስልጣን የእናንተ አይደለም፣ ተፈጥሯዊ ማንነት ነው። ማንነት ጥበቃ ሊደረግለት ይችላል እንጂ እውቅና የሚሰጠው ጉዳይ አይደለም። በተለያየ ቦታ ላይ በአማራ ላይ ያለው ግፍ እየበዛ መምጣቱ የተገለጸ ሲሆን አሁንም ደግሞ በቀጣይ ተቃውሞ ሰልፍ ተፈቅዶ ተቃውሞ ድምፅ እንዲሰማ በፈቀደ የስርዓቱ ታጋሽነት፣ ዲሞክራሲነት እና እንደዚህ ሁሉን አካታች ብሔር ብሔር ያሳየ ነበር ሲሉ የሚገለጸው ተገቢነት የሌለው ነው። አማራ ዛሬም እየተገደለ ነው። ይህንን ደግሞ የሚፈጽመው መንግስትና ራሱ ሽመልስ አብዲሳ ነው ሲሉ ማህበረሰቡ ቁጣቸውን አሰምተዋል። በድምፃቸው ለራሱ ለብልጽግና ሰዎች እንዲህ ሲሉ እየመታን ያለ መንግስት ነው፣ እየወጋን ያለ መንግስት ነው። አሁን እየወጋን ያለው የክልሉ መንግስት ሽመልስ አብዲሳ ነው፣ ሌላ አይደለም። ይህ ግልጽ ሁላችሁ። የእኛ መታረድ፣ የአማራ መታረድ፣ የአማራ መፈናቀል ከመቼ ጀምሮ እስከ መቼ ይቀጥላል? ከመቼ አንስቶ እስከ መቼ ይቀጥላል? ሞተ የሚባለው አማራ ነው፣ ተፈናቀለ የሚባለው አማራ ነው። የምታውቁት ነገር ነው። ይሄ በየአመቱ እየቀጠለ የመጣው የአማራ መፈናቀል ነው። ይህንን እንዴት እስከ መቼ እንሞታለን? እስከ መቼ እንፈናቀላለን? እስከ መቼ እንቸገራለን? በሌላም አካባቢ እንደዚሁ ከተለያዩ የኦሮሚያ ክልል እየተፈናቀሉ አማራዎች ዛሬም ችግር ላይ መሆናቸውን እየገለጹ ነው የሚገኙት። በኦሮሚያ ክልል ውስጥ ወሎ የሰፈሩ ኦሮሞዎች የሚኖሩበትም አካባቢ ኬሚሴ ልዩ ዞን መነሻውን ያደረገውና በፌደራል መንግስቱ የሚደግፈው ኦነግ ሸኔ በየአመቱ እየጠበቀ በሚሰነዝራቸው ጥቃቶች ከመኖሪያ ቤታቸውና ቀያቸው የሚፈናቀሉ የሸዋ ጠቅላይ ግዛት ነዋሪዎችም እጅግ ቁጥራቸው የበረከተ እንደሆነ የተገለጸው አጣዬ ከአስር ጊዜ በላይ አውድመዋታል። ባለፉት ዓመታት በኤፍራታ ግድም ወረዳ እንዲሁም በቀና በቀወትና በአጾንኪያ ገመዛ ወረዳ ብቻ በሺዎች የሚቆጠሩ የአማራ ተወላጆች በአሰቃቂ ሁኔታ ተገለዋል፣ ተፈናቅለዋል። ዛሬም ህዝቡ ይጮኋል። የሚመለከተው የብአዴን መንግስት ምንም የሚለው የለም። ጩኸታችንን ስሙ፣ ገደሉን ሲሉ እንዲህ ይገልጹታል። ምን እኔ መሮኛ ሲጀመር መንግስት የለንም እኛ መንግስት አልባነን። በቃ እኛ ህዝብ አይደለንም፣ ህዝብ ነን። እንደ አቅማችን እኛም ቤት ንብረት ነበረን፣ ግን ካሁን በፊትም ባዶ እጃችን ወጣን። አሁንም ባዶ እጃችን ምን እንብላ? እሺ ምን እንብላ? ለማና ቤት እንበል ነው? እኔም ግራ የገባኝ እኮ ወዲህ የወለጋዎቹንም አገራችሁ አይደለም፣ ይሄንንም እኮ እነሱ አገራችሁ አይደለም ነው እንደነሱ አስተሳሰብ። እሺ እኛ አገር የለንም ምንድን ነው? እኛ ወዴት እንሂድ? እሺ ወዴት እንድረስ? እሺ ወዴት እንሂድ? እኔ እኮ ይሄንን ነው እኮ ያዚህ መንግስት አይሰማንም። እሱ በቴሌቪዥን መስኮት እየተቀባባ ያፌዝ። እኔ እንደው ከዚህ በኋላ ለምን ዱራንቶ እንደው ጭርስ ለምን በአንድ ቀን አያደርገንም? በቃ ያርጉን ይሻለናል። ለምን እንሰቃያለን? ዳገል ለዳገል ለምን እንሄዳለን? መጡ ለምን እንታረዳለን? እንዴት እንሆን? ወዴት እንድረስ? በስተመቼ? አሁን እንግዲህ የመጨረሻው ንስሐ ጌታ ይወቀልን፣ እሱ ይወቀልን። የፈጠረን ጌታ ተበላይ ያለውንና ተበታች ያለውን የሚያስተካክለው ዳኛ ነው። አሁን ዳኛ የለም፣ በቃ ጨርሰናል። አሁን የመጨረሻውን እኛ መንግስት አላወቀልንም፣ ዳኛም የለን። ይሄ ነው በአማራ እንዲጠፋ ነው የተወሰነብን። አማራ ሲባል አማራ ተናጋሪ፣ አማራ ብቻ ሳይሆን አማራ ተናጋሪ መንግስት ለእኛ ቀርቶ ለአማራ ህዝብ አጠቃላይ የለም። ለእኛ ቀርቶ ለአማራ ህዝብ አማራ ተናጋሪን ጨምሮ መንግስት የለም ማለት። ስለዚህ እኛ ምን እኛ ብቻ በጀውሃና በአጣየ በምናምን አይደለም፣ መንግስት የለም አጠቃላይ እንደትንሁን በቃ ይሄ ነው። እኔ መንግስት የለም
እንዴ ተነን ንኑር ሁላችንም ለኔ ብቻ ለጆዋ ብቻ አይደለም ላታየለ ከሚሴለ ወንትን አይደለም አጠቃላይ መንግስት የለምን ማማራ ህዝብ እንደብሎ መንግስት አግንቶ ይኑር ይዲያን ትራፊው በተደጋጋሚ ጊዜ መንግስት ያለ የለም ይያሉ ወቀሳዎች እየተሰማበት ቢሆንም ዳሬም ግን ጸጥረጭ ነው ያለው የሚመለከተው አካል ይሁን እንጂ ይሄንን በተመለከተ በአዲስ አበባ በተደረገው ሰልፍ ደግሞ አብይ አህመድና አዳነች አቤቤ እየኛ ናቸው አሉ። ዛሬም አብይን የነካ ዋ ሲሉ ነው የተደመጡት አዲስ አበባዎች ነን የሚሉ ወጣቶች ሁን እነዚህ አዲስ አበባዎች ይሆኑ ከንቲባ ከንቲባ አዳነች አዳነች ከንቲባ ከንቲባ አዳነች አዳነች የዳ የዳ እናት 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 አብይ አብይ የነካ የነካ ዋ ዋ ዋ ዋ አገራችን አገራችን ወደፊት ወደፊት ማማ ማማ እናስተካክላለን አገራችን አገራችን ከጠላት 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 እንታደጋለን እንታደጋለን እኛ ወጣቶች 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 ጅግ በሚያሳዝን ሁኔታ ህዝብ እየሞተ ደሙ እየፈሰሰ ከቤት ንብረቱ እየተፈናቀለ ይሁን እንጂ አዳነች አቤቤ ለድሃዎች ቆማለች ይላሉ። እነዚህ ከየት እንደመጡና ማን እንደሆኑ የማይታወቅ ይሏቸዋል አንዳንዶቹ። ለመሆኑ የአዲስ አበባ ወጣቶች በሰልፉ ላይ ተገኝተዋልን ሲባል አንድም የለም። በገንዘብና በተለያዩ ሁኔታዎች እየተገዙ እየመጡ ከሌላ አካባቢ አዲስ አበባን እንዲህ እያሉ ይገልጿታል። ይሁን እንጂ ቦታና በጭፈራ ሀገር አይመራም ይላሉ። ሌሎችም ወጣቶች እንዲህ ነበር ድምጻቸውን ያሰሙት በአዲስ አበባ። ኦሮሞ ቡቻ ቢብነ ኦሮሞ ቡቻ ፊንፊኔ የኛ ነች የሚሉ ወጣቶች ናቸው ዳሬ ሀገር ሰላም ነው የሚሉት። አብይ አህመድ ይሄንን ጉድግን መጥቶ አላየም ንግግርም አላደረገም። የት ሄደ ይሆን? ለምንስ ሄደ? ስለሱ ሹመት ሲደረግ በመሃል አዲስ አበባ ወጣቶቹ ዛሬም እንዲህ ይላሉ ፊንፊኔ እያሉ። ወጣቶቹ በዚህ ሁኔታ ቢያሰሙም ይሁን እንጂ ጀግናው ፋኖ አሁንም እንደ ከብት እየነዳ ያለው ኃይል ማን እንደሆነ ያዩ የሰሙ አይመስሉም። እነዚህ እነማን እንደሆኑ አይቶ ይሆን? ጀግናው ፋኖ ትግሉን አጠናክሮ ወደፊት እየገሰገሰ በተለይም መከላከያ ነው ብሎ የላካቸውን እርምጃ እየወሰደ መጓዙን እያስተዋሉ አይመስሉም። አብይ አህመድና እንደዚሁም የሚመለከታቸው አካላቶች ዛሬም የፋኖን ጀግንነት እንዲህ እያዳምጡ ይላሉ። ጀግኖቹ ከዛው ከግንባር እያስማሏቸው ነው። ፋኖ ያሸንፋል እያሉ እንዲህ በዚህ ሁኔታ እየመራ ያለው ጀግናው የአማራ ፋኖ ስለላ ላይ የተሰማሩትንም በቁጥጥር ስር መዋሉን ገልጿል። ኢንቨስተር ነኝ ብላ ወደ ክልሉ የገባችው ሴት በቁጥጥር ስር ያታለው ይላል ጀግናው ፋኖ። ያዙትንም መረጃዎች እንዲህ ብለው
ገልጸውታል። ቃል ኪዳን ጠብቀው የምትባል ይሄ የምታዩት ሰዓት መሰል እንግዲህ ገበያ ላይ 300 ወር ወይ 400 ወር መንገዘው ሰዓት መሰል ነገር ነው። ግን ደግሞ ዋጋው እሷ በነገረችን መሰረት 17000 ብር ነው። 17000 ብር ነው። ይሄ ሰዓት ጂፒኤስ ተገጥሞለታል። ቀጥታ ከስልኩ ጋር ኮኔክት የተደረገና የተገናኘ ነው። እንግዲህ ስልኩን ቁጭ አርጋ አጎር ሰው አይዛ ሙሉ ግንኙነቷ የምታደርገው በዚህ ስልክ ነበር። እቺ ሰትዮ እቺ ቃል ኪዳን ጠብቀው የምትባል ከክልል አመራሮች ወይም የብልጽግና ሰዎች ከነ አረጋ ከበደ ጋር ተገናኝታ እና ከዞን አመራሮች ከነ አሰፋ ጥላሁን ጋር ተገናኝታና እንዲሁም የመረጃ ሰዎች ጋር ተልኮ ተሰጧት ተልኮዋን ሰንቃ መጣ። እኛን ይሄ ጂፒኤስ የተገጠመለት ስልክና ጂፒኤስ የተገጠመለት ሰዓት መሰል ከኛ አካባቢ ሆና ኢንቨስት ላደረግነኝ ብላ እዛ አካባቢ ሻይ ቡና ያለች በመምሰል እና እኛ አካባቢ ሆና በጂፒኤስ እየተከታተለች በድሮና ሌላ ጥቃት ለማድረስ ስንቋን ሰንቃ የመጣች ወይም ተልኮዋን ሰንቃ የመጣች ሴት ነበረች። ይህ በእንዲህ እንዳለ ጄኔራሉ እኛ አልቻልንም፣ ጨንቆናል፣ መቋቋም አልቻልንም፣ ውጊያውን ከህዝቡ ጋር ነው እያደረግነው አሉ። እየተዋጋንም ያለ ነው ከአማራ ህዝብ ጋር ነው። ይህንን ጦርነት በክልሉ ከህዝቡ ጋር ተወያይቶ መፍትሄ መስጠት ካልተቻለ መከላከያ ከዚህ በላይ መዋጋት አይቻልም ሲሉ ሽንፈታቸውን በትክክል ገልጸዋል። ጦርነቱም ከብዶናል ብለዋል ጄኔራል ብርሃኑ በቀለ በዳና አልቻልንም አሉ። በመጨረሻም ጄኔራሉ መቀሌ ገቡ፣ ታላቅ አቀባበልም ተደረገላቸው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጥታ ውይይታችን እስከምንገናኝ ሰላም ጤና ይስጥልኝ ያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት የዘውዱ መንግስት የነበርኩኝ ጤና ይስጥልኝ።